በሚካሄደው ምርጫ ላይ አዲስ አበባ ላይ ብልጽግና ለማሸነፍ የሚያደርገው ጥረት ነው እንደ በሽታ ወረዳው ስትጂ በኦሮምኛ ነው ንግግ መስሪያ ቤት ስትጂ በኦሮምኛ ነው ንግግር አማራነት ወንጀል አይደለም ኦሮሞ ደ ወንጀል እንዳል የተከበሩ አቶ ሽመልስ አብዲስ ባንድ ወቅት ምናል አከርካሪያችን ነፍጠኞች የሰበሩት እዚህ ነዋል ዛሬ ደግሞ እኛ ነፍጠኞችን አክርካሪያቸውን ሰበርና አዛን ሲደርሱ ደስ ይለኛል እንደው የታመመ ሰው ይፈውስ ያሳ ተነስተሽ አራት ኪሎ ኢየሱስ ጌታ ነው ወደ ወደን ግቡ እያለ የሚሄደው ሰው ነው የሚበጠብጠው ወይንስ ማሐሌት የሚያደርሰው አዛን የሚያደርሰው ወይስ የሚቀደስ ህሌና ለምን ተሸጠ ፔሮር ላይ ለመፈረምና ደሞዝ ለማግኘት ተብሎ እኔና አንቺ ፕሮግራም ተቀርጾ ተላልፎ እስከማናይ ድረስ ለመቆየታችን እርግጠኛ ነሽ ለውነት መቆሚያ ስለ ስማርት አዲስ አበባ ላይ ያስፈለገበት ምክንያት ምንድን ነው ይህን ጥያቄ መመለስ አለበት ይመለከቱ ኦኬ ይሸሻል ጥሩ ነው ቅርስ ስለምን መከበር እኮ መቻል አንድ እምነት አለ አንድ ፈጣሪ አለ 23000 ሃይማኖት አለ ሃይማኖት አያድን በሃይማኖት እየሰራ ያለውን ተንኮን ማወቅ ያስፈልጋል ልየት ለመدرس ነው ሃይማኖት አባቶች ፖለቲካ ውስጥ አይገቡም ማለት ስለመብታቸው አይናገሩም ማለት አይደለም ግን የፖለቲካ ስልጣን አይፈቅድም እስካሁን የተባለው እንዳለ ሆኖ እንግዲህ በልዋጭ ቤት ይሰጣቸዋል የሚፈርስባቸው ሰዎች ከዛ በኋላ ወራቅ ቆዳለ ቦታ ነው የሚወሰዱት ስራቸው እንጀራቸው ገንዘብ የሚያገኙበት የነበረው ቦታ ግን አውሩ ይፈርሳል እነዚህ ሰዎች ቤት ተሰጣቸው ለማደሪያቸው የነበራቸው ነገር ይዘው ገብቶ ያደራሉ ምን በልተው ይኖሩ ርቀት ሊኖረው ይችላል ስራ እንኳን ያለው መቶ እንዳይሰራ የሚሰራበት ቦታ ሁሉ ጉልቱንም ሊሆን ይችላል ትንሽዬ እየሱ ቅምልቶን ያ ሁሉ ፈረሰ ይሄ ህዝብ ግን ምን በልቶ ይኑር የሚለው ነገር ታስቧለው ይሄን ነገር ፈረሳ ሲካሄድ እርሱ ምን ስለዙ ስለ ምን በልቶ ይኑርማ አልታሰበም ቢታሰብ ኑሮ ይህ አይደረግ አልታሰብ ቢታሰብ ኑሮማ ይሄን ያህል ስር የሰደደ ሙስና ሲኖር ሲሄድ በህግ አምላክ ይባል ነበረ አልታሰበም ቢታሰብ ኑሮማ በየመስሪያ ቤቱ ከሚገባቸው ውጪ ገንዘብ ሲጠይቁ እርምጃ በተወሰደ ነው አልተወሰደም እነዚህ ሰዎች ምን ይሆኑ እነዚህ ሰዎች አሁን ምንድነው ያላጩ ድል መንገር ላይ ለማይ መሆን ነው እኔኮ በጣም አዘንኩኝ መቀደም ለታ መንገር ላይ ይርኩ ያለው እንደውሳል ከቤት ወጣ የማታውቅ የቤት መቤት ሽምብራና ባቄላ ቆልታ ሲሸጣትኝ ማለት ምን አልኳት ምን ስለዚህ ብዙ የቤት መቤቶች ኮሚበሉት የሚጠጡ ስላጥቁ መንገር ላይ ይወጡቁ ባቄላና አተር ሽምብራ እየቆሉ እየሸጡ ነው ያሉት ብዙ የቤት እና እኮ የማያውቁ ከቤት ከችግሩ ብዛት የተነሳ እኮ ንቡና ጠጡ እየፈሉ ያሉት ስለዚህ ካለው የትራንስፖርት ችግር አኳያ ደግሞ ሰራተኛው በሰዓት ቢሮ መግባት አይችልም ያም ይስተካከል አዲስ አበባ የመኪና ጥረት እኮ የለም የመኪና ችግር የለም ትልቁ ችግር ያለው ምንድነው የመልካም አስተዳደር ችግር ነው ምኒባሶች እንትን ላይ ለጥፈዋል አናታቸው ላይ ተሽንዶን ምን ለጥፈል መሰለሽ እዚህ መስመር እንሰራለን ብለው ለጥፈዋል። ዝም ያቸው ከሌሊቱ ሰባት ሰዓት ጋርመንት ይሄዳሉ እስከ ሁለት ሰዓት ሁለት ጊዜ ይመላለሳሉ የሚቀበሉት ገንዘብ የትልየ ነው ከዛ ይመለሱና እንደገና ጠዋት ተማሪዎችን ያደርሳሉ በግል ትምህርት ቤት የሚማሩ ተማሪዎችን ሶስት ሰዓት ላይ ስራ ያቆማል ከዛ በኋላ እስከ ዘጠኝ ሰዓት ድረስ ስራ ይሰሩ ዘጠኝ ሰዓት ላይ ተማሪዎችን መልሳሉ እንደው አንዳንድ ጊዜ ምን ያደርጋሉ 11 ሰዓት ተኩል ሰራተኛው ሲወጥ አንድ ሁለት ሶስት ጊዜ ያመላለሳሉ። ጠዋትም አንድ ሁለት ጊዜ ሊያመላልስ ይችላል ከዛ ውጭ ስራ የለም ማን ይጠይቃችሁ የሰቪል ሰርቪስ መኪና ሰረተኛ 11 ሰዓት ተኩል ከቢሮ አውጦ ቤት አድርሶ ይመልሳል አንድ ሁለት ሶስት ጊዜ ባለበት መስመር ላይ እንትን እንዲሰጥ እናደርጋለን አገልግሎት በክፍያ ተባለ ተጀመረ ግን ተግባራዊ አልሆነ ይሄ ቢሰራ ትራፊኮችን ትራፊኮች መንገድ ላይ ቆመው መስመር ነው ለምን አሰራም ብለው የቆሙ መኪናዎችን ቢጠይቁ የማይሰሩ ከሆነ ለሚሰራ ለሌላ መኪና ለም ታፔላው ነው ይሰጡት ይሄን አያደርጉ በጣም የሚያሳዝን ነው እዛ ለምንድን ነው የሚቀጣው ወይ የመንግስት ሰራተኛ ሊቀጡ ይችላሉ ወይ የግል ድርጅት ሰራተኛ ሚኒባስ ትርፍጭኑ ሚኒባስ ሰው በዓለም አገልገሉ ሚኒባስ መንገድ ዘግቶ ትራፊክ አይጠይቀው ቋንቋ አላቸው የሚነጋገሩበት ቋንጣ ቋንቋ ያ ቋንቋ ምንድ ነው መሰለሽ ህዶ ሲል እዛ ቦታ እንገናኝ ያ የሚገናኝ ቦታ ነው ምሳ ከነ ማወራረጃው ምሳ ከነ ማወራረጃው ማወራረጃው ሶስት ቢራ ነው ምሳ አንድ ክትፎ ነው ወይም አንድ ጥብስ ነው አይቀጣ ይህን አውቆ ነው ትርፍ ነው ይህን አውቁ ነው ስራውን የማይሰሩ በዘመነ ህዋት የትራፊክ ፖሊስ ነው ምኒባስ ያላቸው ሰዎች ነበሩ እንዴት ነው ምኒባስ የማይቀጧቸው ስነ መግባር የላቸው ሰ እቁብ ይጥሉላቸው ስለዚህ እዛ ላይ መስራት ይገባል አይገባም። ሰው ተማሯል ሰው እኮ ሁለት ሰዓት ተኩል መስሪያ ቤት ይግባት ተብሎ የሚገባው ፈጠነ ከተባለ ሶስት ሰዓትና አራት ሰዓት ማታ ከቤቱ አስራ አንድ ሰዓት ወጦ ቤቱ የሚገባው ስን ሰዓት ሁለት ሰዓት እና ከምሽት 3 ሰዓት ይህ የትም ቦታ ሜክሲኮ ሄጂ አራት ኪሎ ሂጂ ፒያሳ ሂጂ ለጋሃር ሂጂ መገናኛ ሄጂ ተሰልፎን ምታይስ ምን ያህል ጫዋዝ እንድወር ተመልከች ተሰልፎ የሚመጣው ሰው እንኳን መኪና ስለመሳለፍ የመጨረሻው ሰልፍየት ነው ብሎ ነው የሚጠይቀው እንዲህ አይነት ጨዋዝ ባለበት ቦታ የዚህን ጨዋዝ የልብ ትርታ ማዳመጥ ያስፈልጋል ይህን አዳምጦ መልስ መስጠት ያስፈልጋል የትራፊክ ፖሊሲም ስራውን በትክክል ይስራ መንገድ ትራንስፖርትም ስራውን በትክክል ይስራ የሚመለከተው አካል ስራን በትክክል የህዝቡን የትራንስፖርት ችግር ማቃለል ያስፈልጋል ከዛ ባሻገር ደግሞ በየመስሪያ ቤቱ ያለው ብልሹ አስተዳደር መስተካከል መቻል አለበት ከዛ ውጭ ደግሞ ሰውን ለልማት ብለሽ ለስማርት ሲቲ ስታን ማንሳቱ ጥሩ ሆኖ ያለ ወቅቱ አይደለም ቅድሚያ ሊሰጠው የሚገባ ጉዳይ አለ። ከሆነም ደግሞ ቤታችሁ ለልማት ይፈለጋል አቅሙና ችሎታው ካላችሁ ይህን ቦታ ስሩ በዚህ መሰረት ተብሎ ሊነገራቸው ይገባል ያንን የማይሰሩ ከሆነ ደግሞ ለባህል ሀብት ከተሰጠ አንድ ፍሎር አካባቢ ላሉ ሰው ሊሰጥ ይገባል እንጂ ተፈናቅሎ ሌላ ቦታ ሂዶ መኖር ብዙ ችግሮች አሉ ይህንን መንግስት ያዳምጥና መፍትሄ ውስጥ ይከበር ነው አመሰግናለሁ አሁንም ከዚ ከአዲስ አበባ ሳንወጣ አብዛኛው የህብረተሰብ ክፍል ምን አለ ይችን እንደነበረች ትተዋት ሌላ ቦታ ሄደው የእነሱን አዲስ አበባን ወይም ደግሞ አሁን እየፈለጉትን ስም ሰርተው። ቢመሰሩት ያን ከተማ ምን አለበት ይችኛውን እንደነበረች ከነቅርሷ ከነኮተቷ ከነ ቢተዋት ምን አለበት ነበር ምክንያቱም ይላሉ ወጩ እጥፍ ነው ያንን ለማፍረስ መንገዱን ለመስራት ተፈናቃዩን እዛ ወስዶ ሌላ ነገር ለማድረግ ለመስጠት ቤት ለመስራት ያ ሁሉ ወጪ አዲስ ነገር ቢሰሩበት ግን የተሻለ ይመጣ ነበረ የሚል የህብረተሰብ ክፍል አለ አንድ ሁለተኛ ደግሞ ኢትዮጵያ ውስጥ አዲስ አበባ ብቻ አለም ያለችው አዲስ አበባ ላይ ነው ሁሉ ትኩረት የተደረገ ያለው ሌሎቹ ክፍለ ሀገራትስ የኢትዮጵያ አካል አይደሉም ወይ ለምን እነሱ ጋር እንዲህ አይነት እንቅስቃሴዎች አልተደረጉም ተረስተዋል ስለዚህ ኢትዮጵያ ውስጥ አዲስ አበባ ብቻ ነው ያሉ ያለችው የሚል ሐሳብ አለና እርሶ በዚህ ሁለት ሐሳብ ላይ ምን የብዙ ሰው ጥያቄ ነው ይሄ ነው ህዝቡን ዳይለማ ውስጥ የከተተው ስማርት ሲቲ ለምን መቀሌ ላይ ይሰራል ስማርት ሲቲ ለምን አፋር ላይ ይሰራም? ስማርት ሲቲ ለምን ባህር ዳር ላይ ስማርት ሲቲ ለምን ደብረ ማርቆስ ላይ ይሰራ ስማርት ሲቲ ለምን ናዝሬት ላይ ይሰራ ስማርት ሲቲ ለምን ባሌሮቤ ላይ ይሰራ ስማርት ሲቲ ለምን ጅማ ላይ ይሰራ ስማርት ለምን አጋሮ ላይ ይሰራ ስማርት ሲቲ ለምን ነገሌ ቦረ ላይ ስማርት ሲቲ ለምን ጋምቤላ ላይ ስማርት ለምን አሶሳ ላይ ይሰራ ለምን ጅጅጋ ላይ ይሰራ ስማርት ሲ አዲስ አበባ ላይ ያስፈለገበት ምክንያት ምንድን ነው ይህን ጥያቄ መመለስ አለበት የሚመለከተ አካል ይሄ ነው ከዛ ውጭ ደግሞ ቅርስ ስለምን ኦኬ ከተማው ይሸሻል ጥሩ ነው ቅርስ ስለምን መከበር እኮ መቻል አለበት እኔ እኮ በተቻለ መጠን አንድ ቦታ ላይ ምናለኝ አንድ ሰው ስልሳ አራተኛ አመት ግን አከበርክ እንኳን ደሳለ አለኝ እንኳን አብረው ደሳለኝ አልኩት ምናለኝ ከአንድ ካምፓኒ ጋር ተነጋግረን ልደት ግን ልናከብር ልስኖር ፎቶዎቹን እስቲ ያምጣልን አለ የህፃነት ፎቶ ፍለጋ ነው የሄድኩት ለምን ቅርስ ነው አየኝ በህፃነቱ ታደለ ምን ይመስል ነበር ታደለ እንዴት ነው ያደገው ታደለ አንደኛ ክፍል ሲገባ ምን ይመስል ነበር በእኛ ጊዜ ከጅ የሚባል ነገር አልነበርም ታደለ አንደኛ ክፍል አንደኛ ደረጃ ሲማር እንዴት ነበር መለስተኛ ሁለተኛ ደረጃ ሲማር እንዴት ነበር ታደለ ኮሌጅ ውስጥ እንዴት ነበር ታደለ በስራ ቦታ ላይ እንዴት ነበር ዳጋጣሚ ሆኖ የህይወት ታሪክን በመሆኑ ይዟል። ሁኔታው ከፈቀደና እግዚአብሔር ከፈቀደ የህይወት ታሪክን ለሌላው ትምህርት ሊሆን ስለሚችል በመጽሐፍ መክ ለማሳተም ዝግጅት አለ። እና አምጣልኛል ስለዚህ እኛም ኢትዮጵያዊ እንደመሆናችን መጠን እኛም አዲስ አበባ እንደመሆን መጠን ቅርሳችን እንዲፈርሳን አንፈልግም በግለሰብ ደረጃ እንኳን በኔ አንድ ይህን ያህል ታሪካችን ከሰበሰብን እንደ ሀገር ደግሞ ለምን ይጣፋል ቅርስ ነው አው ቅርጽ መጥፋት የለበት አዲስ አበባ ስማርትቲስቱን አዲስ አበባ ትልማ በጣም ጥሩ ነው ጅማ ትልማ በጣም ጥሩ ነው አጋሮ ትልማ በጣም ጥሩ ነው አዳማ ይልማ በጣም ጥሩ ደብረ ማርቆስ ይምላ በጣም ጥሩ ባህር ዳር ይልማ በጣም ጥሩ ባሊ ሮቢ ይምላ ጥሩ ነው አፋሪ ይልማ ጥሩ ነው ቅርጽ ትግራይ ቅርጾች ግን መጥፋት የለባቸው ለቅርጾችም ክብርና ዋጋ ሊሰጥ ይከባል ስለዚህ ያ ነገር መሆን መቻል እና አዲስ አበባ ላይ ብቻ ትኩረቱ ማስደረጉ ህዝብ ሌላ ጥያቄ እንዲጠይቅ እየጋበዘው ነው ያለው ምናልባት ከሁለት ዓመት በኋላ ምርጫ ሊመጣ ይችላል እኔ የምነግርሽ ሰው የሚያወረው እኔ እንዳጋጣሚ የማንም ደጋፊ አይደለሁም የማንም ተቋሚ አይደለሁ ለሆንም አልፈልግም የማንም የፖለቲካ ፓርቲ አባል አይደለሁም ለሆንም አልፈልግም በህይወት የፖለቲካ ፓርቲ አባል ሁኝም አላውቅ ወደፊትም አልሆንም እንደዚህ ጋር ነው ማወረው እኔ ግና ካድሬም አይደለሁም የብልጽግና ተቋሚም አይደለሁም እኔ የአንድ ተቋሚ ፓርቲ አባልም አደለው ደጋፊ ተቋሚ እኔ ወገናዊነቴ ለኢትዮጵያ ህዝብ ነው ወገናዊነ ሳጣጥላጣች ኢትዮጵያ ለምትባል ሀገር ነው ስለዚህ ህዝቡ ምን ይላል ምርጫ በሚቀጥለው በሚካሄደው ምርጫ ላይ አዲስ አበባ ላይ ብልጽግና ለማሸነፍ የሚያደርገው ጥረት ነው እያለ ያለው በቃ ካዳመጡ ይሄ ነው ግን ለነ ዶክተር አብይ አህመድ ለነ ክብር ታዳነቻ ይሄ ነገር አይነግሯቸው ታች ያሉ አይነግሯቸው ያልሰሩትን ሰራን ብለው ነው ሪፖርት የሚያደርጉላቸው ህዝቡ ግን ሚያ ለሚቀጥለው ምርጫ ራሳቸውን እያመቻቸው ነው ያሉት ብሄር ተኮር የሰራተኛው ጉዳይ ስብጥሩ ብሔር ተኮር ሆን ሲል ለሚቀጥለው ምርጫ ለማስተካከል ነው ነው እየተባለ ያለው አሁን በየመስሪያ ቤቱ ህጅ አንድ የታዘብሹ ነገር የለም ሂጂ ወረዳ የሚባል ነገር እንኳን በአሁኑ ሰዓት የለም ወረዳ ነው ያለው እንደ በሽታ አንድ የገባ ነገር አለ ቋንቋው ለምን ተናገር አይደለም ይነገር ደስለኛል ይለኛል እንደውም ኦሮመኛ ቋንቋ ራሲ እየተማርኩ ነው ያለው እና ድሮ ማላውቁ ኦሮመኛ ቋንቋ አሁን እየተማርኩ ነው ያለው እየተናገርኩ ያለው ብዙ ኦሮሞ ጓደኞች ያሉ ከኦሮሞ ጓደኞች ቤቴ ውስጥ ያለችው ሰራተኛ ኦሮሞ ናት ጠዋትና ማታ ከእሷ ጋር በኦሮሞኛ ነው የምንመላለሱ እየተማርኩ ነው ያለው እንደ በሽታ ወረዳው ስትጅ በኦሮመኛ ነው ንግግሩ መስሪያ ቤት በኦሮምኛ ነው ንግግሩ በቀደም መብራት ጠፍቶ የሆነ መብራት ለማስተከል ምን ሆኖ ነው መብራት የጠፋው መብራት ካጣን 24 ሰዓታችን ነው ብለን ሄጄ ለማነጋገር ስል ቆይ መንገድ እየሰራን ነው ይሄኛውን ለሚያስተካከል ነው አሁን ልንለቀው ነው አሉ እኔ ስጠይቃቸው ብቻ ነው በኦሮመኛ በአማረኛ ያወሩኝ ከኔ ዞር ሲሉ ሁሉም ከአስር በላይ ሆነ በኦሮመኛ ነው የሚያወሩት ምንድ ነው ለምን በአፋረኛ እንዲወራ አይደረግም ያኔል ቋንቋ ለምን በትግለኛ እንዲወራ አይደረግም ለምን በገኛ እንዲወራ አይደረግም ለምን በሶማሌኛ እንዲወራ አይደረግም ለምን በውራጌኛ እንዲወራ ይደረግ ለምን የተረኝነት ጊዜ አማረኛ መቻል ወንጀል እኮ አይደለም አማራነት ወንጀል አይደለም ልክ ኦሮሞ ወንጀል እንዳልሆነ ሁሉ ትግራይነት ወንጀል እንዳልሆነ ሁሉ አፋርነት ወንጀል እንዳልሆነ ሁሉ ሶማሌነት ወንጀል እንዳልሆነ አማራ መሆን ወንጀል እኮ አይደለም አማረኛ ቋንቋ ልክ ወንጀል እንደሰራ አማረኛ ቋንቋ እንዳይነገር ይሄ መጨረሻው ምን ይሆናል እኔ ደነከትኩኝ አብሮኝ የነበረ አንድ ሰው ነበረ ስም አልኩት ቅድም ላነጋገር አሁንም አነጋገር አሁን ለሶስት ያን ስናናገር እኔ ለጠየቅኳቸው ብቻ እኛ ለጠየቅናቸው በአማርኛ መልስ ሲሰጡን ከእኛ ውጭ ግን የሚያወሩትን ወሬ በሙሉ ይሁን ሁሉ ሰው የሚያወራው በኦሮምኛ ነው ወዴት እየሄድን ነው ያሉ እሱ ሳቀ የግ ባለሙያ ነው ሳቀና ዝም መልስም አልሰጠኝ እና ይሄ ሁሉ ነገር ተገቢ አይደለም እውነት ለኢትዮጵያ የምናስብ ከሆነ እውነት አዲስ አበባ እንድትበለጽግ የምንፈልግ ከሆነ እውነት የተሻለች ኢትዮጵያ ማየት የምንፈልግ ከሆነ እውነት ለመቶ ሀያ ዝብ ከቆብን ይሄ በሽታ ወዴት እየሄደ ነው ያለው ይህኮ ሁኔታ ከሁለት ዓመት በኋላ ምርጫ ይካሄዳል እንድናሸንፍ ህዝብን እንደፈለግን እንፈውዝ አያዋጣም የት አይደርስም በዚህ ሊመጣ የሚችል ነገር የለም ህዝብን ዝቅ ብሎ በቅንነት በታማኝነት በማገልገል ነው እና ስለዚህ አገር ማልማት ሲባል ከህዝብ ጋር እንጂ ከህዝብ ውጭ አይደለም አዲስ አበባ ላይ ለምንድን ይህን ያል ትኩረት የተደረገው የተከበሩ አቶ ሽመልስ አብዲሳ በአንድ ወቅት ምን አሉ የዛሬ መቶ አምስት ዓመት አሉ የዛሬ መቶ አምስት ዓመት አከርካሪያችን ነፍጠኞች የሰበሩት እዚህ ላይ ነዋል እዚህ አለ ሉክ አቶ ሽመልስ አብዲሳ ናቸው ይን ያሉት የዛሬ 150 ዓመት ነፍጠኞች አክርካሪያችንን የሰበሩት እዚህ ላይ ነው ዛሬ ደግሞ አለ እኛ ነፍጠኞችን አክርካሪያችን ሰበርናል ተመልከቱ ለማያውቅ ሰው እውነት ሊመስል ይችላል የዛሬ 150 ዓመት አዲስ አበባ አልተቆረቆረች የመጀመሪያው ጥያቄ በሁለተኛው ጥያቄ ነፍጠኞች አዲስ አበባ ላይ ሰው አልሰበሩም የትኛው ነፍጠኛ ነው በሶስተኛ ደረጃ ዛሬ ነፍጠኞችን አክርካሪያቸውን ሰበር የተከበረው የተከበሩ አቶ በየትኛው ጦርነት ነው አቶ ሽመልስ አብዲሳ አዲስ አበባ ከተማ የነፍጠኞችን አክርካሪ የሰበሩት ይሄ ግንዛቤ የጎደለው ንግግር በጣም ያሳብራል ምናልባት አክርካሪ ሲሉ ድነቱ ውድነቱ ሰላም ማጣቱ የምናያቸው ጥቃቅን ነገሮች ህዝቡ እንዲደቁስ የሚደረግበት መንገድ ሊሆን ይችላል እናስባል እኔ አልመሰለኝም እና በዛ ስብሰባ እንዳጋጣሚ ውይይት ውስጥ ነበርኩ ጥያቄ በተነሳበት ሁኔታ ቃል በቃል የተናገርኩት ምንድን ነው ይህን ቃል በተናገሩት አካል ላይ አትቃየሟቸውም ያልኩኝ ለምን አሉኝ ከታሪክና ከእውቀት ነፃ ስለሆኑ በቃ ሌላ ምንም ይህንን ቃል በተናገሩት ባለሥልጣንም ሆነ ሰው ላይ አትቃየሟቸው ለምን ከታሪክና ከእውቀት ነፃ ስለሆኑ እና የዛሬ 150 አመት አዲስ አበባ አልተቆርቆረችም አንደኛ ሁለተኛ የዛሬ 150 አዲስ አበባ ላይ ማንም ማንንም አክርካሬ አልሰበረም በሶስተኛ ደረጃ ቃሉን የተናገሩት አቶ ሽመልስ አብዴሳ ናቸው የተከበሩ ዛሬ በየትኛው አዲስ አበባ ከተማ ጦርነት ነው አቶ ሽመልስ አብዴሳ አክርካሬ የሰበሩት ይሄ ከታሪክ ነፃ የሆነ ንግግር ነው ከእውቀት ነፃ የሆነ ንግግር ስለሆነ አትፍረዱባቸው ያልኩኝ ስለዚህ ነፍጠኛ ማለት ምንድነ ትርጉሙ ብዙ ሰው የሚሰሳተው ጠመንጃ አንጋሽ ማለት ነው ነፍጠኛ ሌላ ትርጉም እኮ የለው አፋር ውስጥ ጠመንጃ አንጋች የለም ሶማሌ ውስጥ ጠመንጃ አንጋች የለም ኦሮሞ ውስጥ ጠመንጃ አንጋች የለም ሶማሌ ውስጥ ጠመንጃ አንጋሽ የለም ትግራይ ውስጥ ጠመንጃ አንጋች የለም አማራ ውስጥ ጠመንጃ አንጋች የለም ይህ የኢትዮጵያ ባህል ነው ግማሹ ዱላ ይዛል ፎጣውን ኮፍያ አድርጎ ግማሹ ደግሞ ደበሎ ለብሶ ጠመንጃ ይዛል ግማሹ ደግሞ ፀጉኖን አሳድጎ ጠመንጃ ይዛል። ግማሹ ደግሞ ጋቢ ለብሶ ጎራዴ ይዛል። ግማሹ ደግሞ ሌላም ሌላም ነገር ይዛል ይሄ የኢትዮጵያን ነፍጠኛ ማለት ላንድ ብሄር የተሰጠ ነፍጠኛ ማለት ትርጉሙ ሌላ ምንም አይደለም ጠመንጃ አንጋች ማለት ነው በቃ ሌላ ትርጉም እኮ የለው ስለዚህ ያልሆነ ነገር መቆስቆስ ራሱ ይሄ ስለዚህ ሁላችንም የምንኖረው አጭር ጊዜ መታወቂ ያለበት ማንም ረጅም ጊዜ አልኖረም ታላቁ መጽሐፍ ምን ይላል እግዚአብሔር ይመስገን የሰው ልጅ ድሜ ሰባ ቢበዛ ሰማኒያ ነው ከዛ በኋላ ትርፉ ድካም ነው ነው የሚለው በቃ ድካም ነው እና ሰዎች በ5 ዓመታቸው ወይ በ6 ዓመታቸው ጥረታ ይወጣሉ። ለምንደ ጥረታ ሚወጡ መስራት ስለማይችሉ አቅም ስለማይኖራቸው ነው ከዛ በኋላ የሀገር ባለውለታ ይባላሉ አቅማሽ እነዚህ ሰዎች መከበር አለባቸው እነዚህ ሰዎች አገራቸው እስከተማቸው እስከ የት ሄደው ይከበሩ በመጨረሻው ዘመን ይላል በሰሪዎች ይበዛሉ ግን አይኖርበትም ያይቋሻ ብቻ ነው ዋ እናንተ ይላል ከዳው ላይ የነጠቃችሁ ቦታ ቤት የምትሰሩ የሠራችሁትም ቤትም አትኖርበትም የተከላችሁትም ወይንም አትበሉትም በመጨረሻ ዘም ቤተሰቦች ቤተሰሪዎች በዛሉ የሰሩትን ቤት ግን አይኖሩበትም ያይጥ ዋሻ ሁኑ ይኖራል ይሄንን ታላቅ መጽሐፍ ታላቁ መጽሐፍ የተናገረውን ቃል ማንም ድናይ ሊያደርገው አይችልም በቃ እኔ እግዚአብሔር ይመስገን በእግዚአብሔር አምናለሁ እድሜ ለሙይ ዘሪቱ ዋጋ በጻንነቴ ነው አያቴ ቤተክርስቲያን ይዘው እሄዱ ነበር እና በቤተክርስቲያን ውስጥ ነው ያደኩት ዛሬም ቢኖር አክራሪ ኦርቶዶክስ አይደለሁ እምነት የኦርቶዶክስ ተዋዶ ቤተክርስቲያን አማኝ ነኝ ሙስሊም ጠልም አደለው ፕሮቴስታንት ጠልም አደለው ጆባዊትነስም ጠልም አደለው ካቶሊክ ጠልም አደለው ሁሉም እጁን ወደ ፍጣሪ እንደሚዘረግ አውቃለሁ አንድ እምነት አለ አንድ ፈጣሪ አለ 23 እምነት አለ ሃይማኖት አለ ሃይማኖት አያድንም በሃይማኖት እየሰራ ያለውን ተንኮን መዋቅ ያስፈልጋል ልየት ለመድረስ ነው እኔ ኦርቶዶክስን ስላጠፋው ምንድነው የማገኘው ጥቅም እኔ ሙስሊምን ስላጠፋው ምንድነው የማገኘው ጥቅም እኔ ካቶሊክን ስላጠፋው ምንድነው የማገኘው ጥቅም እኔ ጆባዊትነስን ስላጠፋው ምንድነው የማገኘው ጥቅም እኔ እምነቴ ያኮራኛል እምነቴ ያኮራኛል ታላቁ መጽሐፍ ያኮራኛል በፈጣሪ ያምናለሁ ለፈጣሪ የተሰበርል ቤተንበርከ ጉልበት ይኖረኛል በችግር ሰዓት ወደ ፈጣሪ እጀን መልስም አገኛሉ መልስም አግኝቻለሁ ከዛ ውጭ የኔ ሃይማኖት ያንተ ሃይማኖት ምና ይሄ ሁሉ ነገር ሊታረም ይገባል በሃይማኖት ተቋማት ያለው ችግር ራሱ መስተካከል መቻል አለበት እኔ በጣም የሚገርምሽ ነገር አሁን ሰውን እየረበሽ ያለውን ነገር ተመልከች አዛን ቅድስና መሐሌት ህብረተሰቡን እየበጠበጠ ነው ያለው ቱሪስቶች አረፍ አልቻሉ ሰራተኛው ማረፍ አልቻለም በሽተኛ ማረፍ አልቻለም ሰው ከስራ ወጦ መተኛት አልቻለም እኔ የእግዚአብሔር የፈጣሪ መንፈስ ሰውን እንዳይተኛ አልከለከለም አዛን የሚደረገው ኑና ስገዱ ለማለት ነው ሌላ ትርጉም የለውም ስለዚህ አስቡበት እስቲ ኢትዮጵያ የክርስቲያን አገር ናት ኢትዮጵያ የእምነት ሀገር ናት እስቲ መቼ የየትኛው አዛን ነው እንቅልፋችን የከሰቀሰው እኔ ድሬዷ ኑሬ ያለሁ ጅጅጋም ኑሬ ያለሁ ልክ የኦርቶዶክስ ቅዳሴ እንዳለ መሐሌት እንዳለ ሁሉ የሙስሊሙ አዛን አለ ሰዓት ጠብቀው አዛን ሲደርሱ ደስ ይለኛል እንደውም የታመመ ሰው ይፈወሳል እና ይህም ነገር ሊታሰብበት ይገባል እውነት እንነጋገር ከተባለ መንገድ ላይ የጮ መሄድ ነው ሰውን የሚያስረብሸው ወይንስ በስርዓት ቤተ መስጊዱስ መቀደስ ነው ሰውን የሚያስደስተው እንዴ እኔ ኮ ደንግጫ ያለው አንድ ጊዜ የፕሮቴስታንት ተቋሚ ጓደኞች በሙሉ ፕሮቴስታንቶች ናቸው አንድ ቦታ ጀ ርጌሮ ጠባጠገብ ሄደ ኢየሱስ ጌታ ነው እያለመጣ እንዴ ደነገጥኩኝ ዞር ብዬ ሰብ ላናግረው ስፈልግ ሊያናግር ፈቃደኛ አልሆነ አሁን ከአራት ኪሎ ተነስቶ ስድስት ኪሎ ከፒያሳ ተነስተሽ አራት ኪሎ ኢየሱስ ጌታ ነው ወደ ንሳ ግቡ እያለ የሚሄደው ሰው ነው የሚበጠብጠው ወይንስ መሀሌት የሚያደርሰው አዛን የሚያደርሰው ወይስ የሚቀድሰው ይሄም ሊታሰብበት ይገባል እና በሃይማኖቶች መካከል ተነጋግሮ መፍትሄ ሊፈልግ ይችላል ወደ እግዚአብሔር እጁን ዘርግቶ ያፈረሰው ማንም የለም አናፍርም ወደ ባለስልጣን እጁን ዘርግቶ ግን ያፈረ በርካታ ሰው አለ ለምን እጁን ወደ ባለስልጣን መልስ ተውሏል ፈጣሪ ግን እጁን ወደ እጅሽም ወደ ፈጣሪ ዘርግተሽ መልስ ብሎ ያውቅም አይልም የሚታሰበት ይገባል እና እንደዚህ አይነት ነገሮች በዚህ ሰዓት የሚነሱ አይደሉ ስለዚህ የሃይማኖት እኩልነት የእምነት እኩልነት መኖር መቻል አለበት ሊከበር የሚገባው ጨዋውና ቱቱ የኢትዮጵያ ህዝብ ቱሪስት ነው እምነቴና ሃይማኖቴ የማይፈልግ ከሆነ አንድም ቱሪስት ኢትዮጵያ ውስጥ አለመግባት ይችላል እውነት የኦርቶዶክስ እምነት እውነት የሙስሊም አዛን እውነት የእኛ ቅዳሴ እውነት የእኛ ቁርባን እውነት የእኛ ፉታት የማይፈልጉ ከሆነ አንድም ቱሪስት ሀገራችን አይግባ ካልፈለጉ ነው እንዴ መስቀል አደባባይ እንደዚያ ሁሉ ፈረንጅ የሚመጣው ስላልፈለጉ ነው እንዴ ላሊበላ ያሁሉ ቱሪስት የሚመጣው ስለዚህ ሁሉ ነገር መጤንና ከአባቶች ጋር በጨዋነት መነጋገር ያስፈልጋል ከሙስሊም አባቶች ክርስቲያን አባቶች ጋር ተነጋግሮ ምን እናድርግ የት ላይ ኦኬ በእምነት ደረጃ የተበጠበጠ አካል ካለ የት ጋር መቼ በዛ ሁኔታ መፍትሄ መስጠት የሚያስፈልገው እና አንዳንድ ጊዜ ስንናገር ህዝብን ስናወያይ አትሊስት ከእምነት አባቶች ጋር ስንነጋገር በመደማመጥ ቢሆን ጥሩ ነው እዚህ አጋጣሚ ካነሱት አይቀር መንግስት ከእምነት ተቋማት ላይ እጁ ያንሳ የእምነት ተቋማት ደግሞ ፖለቲካ ውስጥ መግባት የለባቸውም የሚል አንድምታ እዚህ ላይ ምን ይላሉ ተቋማት እንግዲህ እንደምታየ ሁሉ ዋና አለማቸው ምንድን ነው መሰለሽ የፈጣሪን ቃል ለመምናኑ ለተከታዮቻቸው ማሳወቅ ነው የፈጣሪን ግብረ ማሳወቅ ነው መልካም ነገሮች አሉ መልካም ነገሮችን ከህፃናት ጀምሮ አስተምሮ መልካም ዜጋ ማፍራት ፖለቲካ ማለት ደግሞ ምን ማለት ነው ፖለቲካ ደግሞ ትርጉሙ ፖለቲካ ማለት ያንድ ፖለቲካ በሁለት እንከፍለዋለን ፖለቲከኛ ና ፖለቲካ ልዩነት አለ ፖለቲከኛ ፖዚሽን ነው ስልጣን ነው ስልጣን ነው በቃ ስልጣን ነው ወይም ኃላፊነት ነው ለምሳሌ የአንድ ፓርቲ አባል ስትሆኝ ወይም ተሿሚ ስትሆኝ ፖለቲከኛ ነሽ ስለ ፖለቲካ ስለ ሳይንሱ ግን ስለተናገርሽ ፖለቲከኛ አደለሽ እኔ አሁን የማንም የፖለቲካ አባል አይደለሁም ልሆንም አልፈልግም ግን ፖለቲከኛ አደለውም የፖለቲካ ሳይንቲስት ነ ምስልያቱም ስለ መብቴ እናገራሉ ስለ መብት አስተምራለሁ? የመንግስት ኃላፊነት ምን እንደሆነ አስታውቃለሁ? የሃይማኖት አባቶቻቸው እምነትን ይሰብካሉ የእምነቱን ወይ ለመምናዎቻ ያደርሳሉ ህገወጥ ሥራን ግን አይቃወሙ የሚል ነገር ግን የለም ህገወጥን ስለተቃወሙ ፖለቲከኞች አይደሉ መብታችን ይከበር እንዴ የማመን መብታችን ይከበር ነው የመቀደስ መብታችን ይከበር ነው ሃይማኖታችን እምነታችን ይከበርልን ነው የአምልኮ ቦታ ይኖረን ። ነው የስግደት ቦታ ይኖረን ነው ያሉ ቅዳሴን ቀድስ ነው ያሉ ስብከት እንስበክ ነው ያሉ ታቦታችንን ይዘን እንሂድ ነው ያሉ ታቦታችንን ይዘን እንምጣ ነው ያሉ ያምልኮ ቦታችን ይኖር ነው ያሉ ይሄ ፖለቲከኝነት አይደለም መብት ነው መንግስት መንግስት ያላፊነቱን ይወጣ ነው ያሉ በቃ መንግስት ይወጣ ሲባል መብቴን ያስከብርልኝ ጥቃት አይደረስብን ነው ያሉ በቤተ ክርስቲያን ላይ ዝርፊያና ቃጥሎ አይካሄድ ነው ያሉት ምክንያቱም የአምልኮ ቦታዎችን ማቃጠል መዝረፍ ለምን አስፈለገ ይሄ ሲደረግ መንግስት እገዛ ያደርግልኝ ያሉ መንግስት ታይ ይወጣ ያሉ ሰላም ይከበርልን ያሉ የጸጥታ ጥበቃ ይደረግልን ያሉ ይሄ ፖለቲከኝነት አይደለም ስለዚህ ሃይማኖት አባቶች ፖለቲካ ውስጥ አይገቡም ማለት ስለመብታቸው አይናገሩም ማለት አይደለም ግን የፖለቲካ ስልጣን አይፈልጉ እና የፖለቲካ ስልጣን አይሆን ለፖለቲካ ስልጣንም አይወዳደሩ ሃይማኖታቸውን ወክለው ስለዚህ ይህን ለይቶ ማወቅ ያስፈልጋል እና አንዳንድ ጊዜ ጥቅል የሆነ ንግግር ግራ ሊያጋባ ስለሚችል መብትን ማስከበርና ፖለቲከኛ መሆን ማካከል ልዩነት አለ ለምሳሌ እጂ አዲስ አበባ ዩኒቨርሲቲ ፖለቲካ ሳይንስ አለም አቀፍ ግኙነት የሚባል ተማሪዎች አሉ የማስተርስ ተማሪዎች አሉ የመጀመሪያ ድግሪ ተማሪዎች አሉ የሶስተኛ ድግሪ ፒኤችዲ ተማሪዎች አሉ ኒው ጀነሬሽን ዩኒቨርሲቲ ህጂ ግሎባል ስተዲ ኢንተርናሽናል ተማሪዎች አሉ እነዚህ ተማሪዎች የፖለቲካ ሳይንቲስቶች ናቸው ነገ ዲፕሎማት የሚሆኑ ሰዎች ናቸው ውጭ ጉዳይ ሚኒስትር የሚቀጠሩ ሰዎች ናቸው ፖለቲከኛ አይደሉ ፖለቲከኛ የሚሆኑ መቼ ነው የመንግስት ቅጠረኛ ሲሆኑ የአንድ ፓርቲ አባል ሲሆኑ ወይም ቅጥረኛ ሲሆኑ ተሸሚ ሲሆኑ ሁለቱን ለይቶ ማወቂያ ሰው በምንም ታምር የምነት ተቋሞች ፖለቲከኛ አይደሉ ስለመብታቸው ግን መጠየቅ ይችላሉ ይሄ መታየት አለበት እጅግ በጣም አመሰግናለሁኝ እንግዲህ ብንወያይ ብንወያይ የማያልቅ ነው ምክንያቱም እያንዳንዱ እንቅስቃሴያችን በሙሉ ውይይትን የሚሻ ስለሆነ ወድ አድማጭ ተመልካቾቻችን እንግዲህ ካቶ ታደለ ደርሰ ጋር እያደረግን ያለነው ቆይታ ይህንን ይመስላል ይቀጥላል እናንተስ ምን ትላላችሁ በተለይ አሁን በወራ ነው በተወያየነው ዙሪያ ሀሳብ አስቶቻችሁን ኮመንት ላይ አስፍሩልን አሁን ደግሞ ወደ ሁለተኛው አጀንዳችን የህግ የበላይነት እምንደረስ ነው ለምሳሌ በአሁን ሰዓት እየተመለከትን ያለ ነው ሙሉ በሙሉ ማለት ባይቻልም አንዳንድ ሰዎች እንደውም አንድ አባት ምን ሲሉ ሰማሁኝ ሰሞኑን በርባንን ክታለን ኢየሱስም ስቀልልን የሚለው ነገር በምድር አሁን እያየ ነው ነው እየተፈጸመን ያለው ብዙ ወንጀለኞች እየተፈቱ ነው ይያዛሉ ግን ይለቀቃሉ። ይፈረዳል ፍርዳቸው ይቀነሳል ምንም ገና ምንም የማያውቁ ወይም ደግሞ እውነት የተናገሩ ለህዝብ የቆሙ ሰዎች ግን ፍርዳቸውን እያዩ ነው ደብዛቸው እየጠፋ ነው ስለዚህ የህግ የበላይነት አለ ማለት አልችልም አሉ እኛ አንድ ሽማግሌ እርሶስ ምን ይላሉ መልካም እንግዲህ ህግ ስንል ምን ማለታችን ነው ህግ ስንል የህጎች ሁሉ የበላይ ህግ ማለታችን ነው በቃ ህግ ማለት የዜጎ መታደራዊ ማለት ነው ሰነድ ነው ከዛም ደግሞ ከህጉ ጋር ሊያስፈጽም የሚችለው ህገ መንግስት ነው ህገ መንግስት ማለት ነው የህጎች ሁሉ የበላይ ህግ የፖለቲካ ሰነድ መተዳደሪያ ሰነድ ነው ይሄን ህግ ማንም ሊሽሩ አይችልም ማንም ሊሽሩ አይችልም እና አገሪቱ የምትተዳደሩ ህገመንግስት መንግስት ነው ከፈጣሪ ቀጥሎ የኢትዮጵያ ህዝብ የሚተዳደሩ በህገ ነው ስለ ህግ ዜጎች ህገ መንግስታዊ መብታቸው ሊከበርላቸው ይገባል መንግስት የሚባል አካላል በመንግስት ሶስት የስራ ክፍሎች አሉ የመጀመሪያው ህግ አውጭ ነው ህግ የሚያወጣው ፓርላማ ነው ወይም የህዝብ ተወካዮች ምክር ቤት ነው ሁለተኛው ህግ አስፈጻሚ ነው የሚያስፈጽም ነው በየደረጃ ያሉ የሚኒስትር መስሪያ ቤቶች ናቸው ሶስተኛው ህግ አስተርጓሚ ነው ማን ነው ህግ የሚያስተርጉመው ፍርድ ቤት ነው እና ፖሊስ ነው እነዚህ ስራቸው ሰፓሬትሊ አንዱ ከአንዱ ሊንክ ሳያደርግ በነፃ መሰራት መቻል አለበት ህጉ ይህንን ነው የሚ አንዱ በአንዱ ጣልቃ መግባት የለበትም አንዱ ያላንዱ ግን መኖር አይችልም ይሄ ነው ህጉ የሚለው አሁን ኢትዮጵያ ውስጥ ይህ የተጣረዘ ነው የሚያሳይሽ ይጣረዛል እንዴት ይጣረዛል ብት ፍርድ ቤት የፈታውን ፖሊስ ያስራል ህጉ ተጣሰ ፍርድ ቤት ኮት ፈቷታል ፖሊስ ግን ያስራል ፍርድ ቤቶች በሪሞት ኮንትሮል ነው የሚሰሩ በሪሞት ኮንትሮል ልክ ሪሞት ኮንትሮል አለ ቴሌቪዥን ከፍተሽ የምትፈልግ ሚቻናል እንደምትቀይሩ ሁሉ ፍርድ ቤቶችም በከሌ ላይ ፈረደበት በከሌ ላይ ይ እንዳትፈርድበት ከሌም ደግሞ ፎ ምስክሮች ብዙ ነገሮች ይፈጠራሉ ዛሬ ምስክሮች አልተሟሉበት በነፃ ልቅቅ ይህ ሁሉ ምንድ ጣልቃ ገብነት ነው ስለዚህ የጣልቃ ገብነት መቆም መቻል አለበት ፍርድ ቤቱ ነፃ ሁኖ ስራቸው ሊሰሩ ይገባል ስለዚህ ፍርድ ቤቱ ነፃ ሁኖ መስራት ካልቻሉ የህገ በላይነት የለም ማለት ነው ግን ስራቸውን በአግባቡ የሚሰሩና በትክክሉ የሚፈርዱ ዳኞች እንዳሉ ደግሞ መዘንጋት የለብንም እሱ እንደተጠበቀ ስለዚህ ዳኞች በትክክል የሚፈርዱ እና የሚሰሩ ከሆነ ደግሞ በተለያየ ምክንያት አታክ ይደረጋሉ ለዚህ ምሳሌ መውሰድ ሚ ወይዘ ብርት ሚደቅ ሳና ህዋት አቶ ሰያ ብርሃምን አስራቸው ሙስና በልተዋሉ ወይዘሪት ብርኩ መልቅሳ ከዳኞች ጋር ሆነ አየችው ኬዙ አቶ ሰ አብርሃም የሚያሳስር ጉዳይ መሆኑን አላወቀች የሚያሳስር ጉዳይ መሆኑን የሚገልጽ ምንም መረጃ አላገኘች ስለዚህ አቶ ሰ አብርሃምን ፈታች አቶ ሰ አብርሃምን ፈታ ወይዘሪት ብርቱካን መልቅሳ ለቃቸው አቶ ሰ አብርሃም አስር ሜትር ሳይሄዱ ነው የተያዙት የሚያሳይሽ የገበላይነት አለመኖሩ ነው ከዛ በኋላ ታስረው አቶ ሰይ አብርሃምን እስር ቤት ለማስገባት ሌላ ህግ ወጣ በ24 ውስጥ ህጉን የወጣውን ሰው ያውቀዋል በሙስና የተከሰሰ ሰው ይግባኝ መብት የለው ያ ሙቷል ዛሬ የለም አቶ ሰይ አብርሃም ግን አሉ ወይዘሪት ብርትካን መዴቅሳም አሉ ያ ግን ህጉን አርቆ ለአቶ መለስ የሰጠው የለም አዲስ አበባ ዩኒቨርሲቲ ወይም የትክፍተኛ የትምህርት ተቋማት ድግሪ ትወስጅ እጅሽን ታዋጭና ቃለመላ ትፈጽም ከነሙሉ ክብሩና ሙሉ ግዴታው ጋር ህዝቤንና አገሬን በታማኝነት ለማገልገል በሙያዬ ለማገልገል ቃል እገባለሁ ብለሽ ድግሪውን ምትወስጁ አቶ መለስ ቀርቶ ማንም ይዘዝ ያ ቃለመላ ለምን ተሻረ ለወድ ለወድ ተብሎ ህሌና እንዴት ተሸጠ ለወድ ተብሎ ህሌና ለምን ተሸጠ ፔሮር ላይ ለመፈረምና ደሞዝ ለማግኘት ተብሎ ግን እውነቱ ቦታ ዶል ያሰ አቶ ሰዬ አብርሃም ግን ተመልሶ ታሰሩ እና ይሄ ምንድን ነው የወይዘሪት ብርቱካ መልክሳ ለሙያዋ መቆም ነው ወይዘሪት ብርቱካ መልክሳ ያሽማቀቋት ነበር ወደ አይደለም እኮ ፖለቲካ ውስጥ የገባችሁ ወይዘሪት ቅንጅት ለአንድነት ለዲሞክራሲ ወይዘሪት ብርቱካ መልክሳ ተገፍታ ነው ተገፍታ ላንቺ ገዳ አንልክም ነው ያሏት እኮ ህዋት ምን እንዳላታውቅያሽ ወዘር ቡድ በመኪና ገይተን እንገልሻለን ይሄን ያል እውነት ሙያዋን ስላከበረች ስለዚህ ለዛም ነው እኮ ብዙዎች በተቀመመጡበት ቦታ ላይ ትክክለኛውን ነገር እንዳይሰሩ እንዲህ አይነት ስጋቶች እየፈሩ ነው ይህ ስጋት ይመጣባቸዋል ምክንያቱም እንደዚህ ይደረጋለው ቤተሰብ ይናጣለው ልጆች የጎዱብኛል እኔ መገደላሉ ስለሚሉ ይሄ ቀን እስኪ ያልፍ ድረስ በቃ ያሉኝን ላድርግ እያሉ ነው እኮ እኔ ቆምልሽ መሰለሽ ያሉኝ ላድርግ ስንት ዓመት ትኖር ያለሽ ነው እኔና አንቻሁን እዚህ ቦታ ላይ አለን እዚሽ ጠረጴዛ ላይ ያንቺ ፕሮግራም አሁን እየቀረጽች ነው እኔና አንቺ ፕሮግራም ተቀርጾ ተላልፎ እስከማናይ ድረስ ለመቆየታችን እርግጠኛ ነሽ ከቤታችን መውጣታችን እንጂ መመለሳችን የሚያውቀው አንዱ ፈጣሪ ብቻ ነው ስለዚህ ለየትኛው ብለሽ ተኛ ሲሉሽ የምተኝ ዝለል ሲሉሽ የምዘል ሩጢ ሲሉሽ የምትሮጭ ይሄኮ ህሌና ቢስነት ነው እኮ እነዛ ሰዎች ናቸው ይህን ነገር ማስተካከል ያለባቸው እኔ ሳልሆን ማለት ያ የሚያዘኝ አካል ለምን ህሊናውን እንዲገዛው አይደረግም ባለስልጣንም ቢሆን ይህንን የሚያዘው አካል ግንፍል ማለቱን ህግ እሱ ራሱ ህግ እየጣሰ ነው ህግ መጣሱን እንዲተው ለምን እኮ ለዚህ ምን መሰለሽ አንድ ነገር አለ ህግ ወጦች የሚሰሩ ስራ መጽሐፍ ቅዱስ ታነብ ያለሽ ቅዱሳን መጽሐፍ ቁራን አንድ ተማሪ ነበረች አንድ ምሳሌ ስነግር ብዙን ጊዜ የምናገራቸው ነገሮች በመጽሐፍ ላይ ያሉ ናቸው ወይም ሳይንቲስት ወይም አዋቂ ሰው ያለው አበባል ነው ኮት ሳላደርግ መጣችና ቁራን መጽሐፍ ልስጥ አለች እኔ እኮ አረበኛ አልችልም አልኳት በአማርኛ የተጻፍ አለች እሺ አልኳት አመጣች አነበኩት መጽሐፍ ቅዱስ ላይ እና እዛ ያለው አንድ ነው ሁሉም ሰው ሙስሊም ነኝ ይላል ጥሩ ነው ሁሉም ሰው እንደገና የእምነቱ ተከታይ ክርስቲያን ነኝ ይላል ጥሩ ነው ግን ታላቁን መጽሐፍ ሁሉም አያነብን ማንበብ አለ ቃሉ ምን ይላል የኔና አንቺ እዚህ ቦታ መገኘት የእግዚአብሔር መልካም ፍቃድ ነው ተመልሶ ቤታችን ለመሄድ የፈጣሪ መልካም ፍቃድ ነው ይሄ ያስፈልጋል ፈጣሪ ደግሞ ደግሞ በወጣትነትሽ ለፈጣሪ የተሰበረ ልብ የተንበርከ ጉልበት እንዲኖርሽ ያስፈልጋል ፈጣሪ የጦረተኞች መሰብሰብ አይደለም ብዙ ሰዎች ገና ነኝ ይላሉ ሌባ መቼ እንደሚመጣ ቢያውቅ ኑሮ ሰው ይሰረቅ ነበር ፈጣሪ መቼ እንደሚመጣ አናውቅ በሰዓቱ ንሳ አንግበ በሰዓቱ ምንም ጊዜ የለንም አንዱ ያ ነው ስለዚህ የምንኖረው ለዛ ነው ኦኬ እኔ ልጆች አሉ እግዚአብሔር መስገን በጣም ወዳቸው የእኔ ልጆች ያየውትን ስቃይ እንዲያዩ አልፈልግም መናገር አልፈልግም እንጂ በ አራት ዓመቴ ያየውት ስቃይ ስቃይ የእኔ በዛ ማለፍ የለባቸው ለልጆቼ እኔ የተቻለውን ነገር ሁሉ አደርጋሉ ግን እግዚአብሔር ካልፈቀደ አይሆን የእግዚአብሔር መልካም ቃ ስለዚህ መቀጠርም መማርም መሾምም የእግዚአብሔር መልካም ፈቃደኝነት ታክሎበት ነው የእግዚአብሔር መልካም ፈቃደኝነት ካልታከለበት ይቀራል ስለዚህ ሰው ለህል ነው ሊኖር ለፔሮል አይኑር በቃ ብዙዎቹ እኮ ለፔሮል ነው ያሉት አሁን ለፔሮል ረ ደግሞ እንዳላጣ አምነውበት አደለም ምን ያርጉ ስለዚህ ምንድን ነው መደረጋል ኖ በሚባልበት ቦታ ላይ ኖ የስ በሚባልበት ቦታ ላይ የስ ማለት ያስፈልጋል ለየትኛው ጊዜ ነው ይውልሽ ምን ይላል መሰለሽ ነፍሴ ይላል ታላቁ መጽሐፍ ላይ ነው አሁን መጽሐፈ ስራቅ ምራፍ 25 ቁጥር ሁለት ላይ ስጋዬ ይላል ስጋዬ ሶስት ነገሮችን ጠላ ይችላል ሶስት ነገሮችን ጠላ ይችላል አንድ ትቢተኛ ዳን ይላል ድህነቱን ድናይ የሚያደርግ ዳውኖ ምን ምን እንትን በቃ በትቢት የተወጣ አለኝ ብሎ ግን ውሸት ነው ሁለት ንፉግ ባለ ይላል ሶስት አምሮ የሌለው ሴሰኛ ሽማግሌ ይላል ስጋይ ሶስት ነገሮችን አምራጥል ነፍሴም ጠላቻቸው ይላል ማየት እንችላለ ስንቱ አምሮ የሌለው ሽማግሌ አምሮ የሌላት አሮጌቶች እንዳሉ ተመልከች ሹገር ማሜ ያለሽ እዚ ሹገር ወጣቱን ገንዘብ ሰጣ የምታማልል እንደገና ሹገር ዳዲ የልጅ ልጁ የምትሆነውን በገንዘብ አይል ሴሰኝነት ተመልከች ይሄ ፈጣሪ ያሳዝናል ፈጣሪ የሰጠውን ጸጋ በረከት ከሌላው ጋር ተካፍሎ መብላት አቅቶት ንፍጉኑ እንዲሚንቀጠቀጥ እያየው ገንዘቡን አይበላው እያየው በመጨረሻው ዘመናል ገንዘባችሁን ታዩታላችሁ ግን አትበሉት ይላል ታላቁ መጽሐፍ ስኳር አለ ደንብዛት አለ የልብ ድካም አለ አትበዩ ሌላ ሰው ይበሉዋል ይህን ማወቅ ያስፈልጋል በልብ ባትሪ ሆኖ እኮ ሙስና የሚያካሄዱ ሰዎች እንዳሉ ታውቅ አዲስ ሰው ውስጥ በልብ ባትሪ በልብ ባትሪ ነው እኮ ግን ሙስና ያካሄዳሉ ዳን ይመጠምጣሉ እንደ ደም አርጎ ይመጠምጧሉ ሌላው ድህነት ጽጋ ነው ወደዚህ መሬት ስንመጣ አራቁ የለ የሸሚዝ የለ የጃፖኒ ካሪተር የለ ይንትን የለ ሀብል የለ ምን የለ ወርቅ የለ ሰዓት የለ ራቁታችን መጣ በመልሰን ስነድም ደግሞ ራቁታችን ሄዳለ ይሄንን ማወቅ ያስፈልገን ስለዚህ ለእውነት መኖር እውነት አሉ ጀግኖች ስመጠራት ካስፈለገ መጠራት ይቻላል ኖ በሚባል ቦታ ላይ ኖ የሚሉ የስ በሚባል ቦታ ላይ የስ የሚሉ ግን የት ነው ያሉት ባድማ በሴራ በሴራ ፖለቲካል ኩዚ ነው ትራዲሽናል ፖለቲካ በሲራ ፖለቲካ ጠልፈው ይጥሏቸዋል ለምነትን ሲዋግዙ ጣልፈው ይጥሏቸዋል ውሸትን ሲዋግዙ ጣልፈው ይጥሏቸዋል አሁን እኮ ገና ሰዎች ሳይናገሩ የሚያጨበጭበ ህዝብ ነው ያለው ገና ሳይናገሩ ምን እንደሚናገሩ እኮ ወይ ምሳሌ የተሰበሰቡ ሰው ከዛሬ ጀምሮ ወደ ሰርቤ ልትገቡ ነው በሚል ብሎ ነው ገና ሲገቡ ያጨበጭባሉ ሳይናገሩ ያጨበጭባሉ ከዚህ መውጣት መቻል አለብን አጨብጫቢ ለእውነት መቆም ያስፈልጋል የዚች ሀገር በሽታ ብዙ ጊዜ እየደጋግም ክናገረዋለሁ ሶስት ናቸው ከጥንት ጀምሮ የምናውቃቸው ያልዘመትንባቸው ግን ልንዘምትባቸው ይገባል አንድም ጋንግሪ ናቸው ሊቆረጡ ይገባል አንድም ደግሞ ካንሰር ናቸው ሊታቀሙ ይገባል አንዱ አስመሳይነት ነው። ሁለተኛው አድርባይነት ነው። ሶስተኛው ወቅቱ የፈጠረው አክራሪ ቤርተኝና ጽፈኝነት በዚህ የተነሳ ዛሬ በዘርጉንፋን ታመናል ከዚህ የዘርጉንፋን መውጣት መቻል መሪዎቻችን እንዲሰሩል እንፈልጋለን ሞራሎቻችን እንዲሰሩ ልንፈልጋል ሲቪክ ማህበራት እንዲሰሩ ልንፈልጋል የሃይማኖት ተቋማት እንዲሰሩ አባቶች እንዲሰሩ ልንፈልጋል እንጂ ተኛ ሲሉን ምን ተኛ ሩጥ ሲሉን የምንሮጥ ዝለል ዘለል ሲሉን የምንዘል ከሆነ ዘለልን ተኛን ሩጥን ምን ህዋት 2 29 ዓመት አስሮጥን ምን አመጣ ደርግ 17 ዓመት አዘለልን ምን አመጣ ይሄው ብልጽግናም ደግሞ በህዋትና በደርግ የተደረገውን ነገር ለመድገም ዳዴ እያለ አይደለም እንዲ ያለው እኛ መብታችን ማስከበር ምንችሉኛል ዜግነት ኃላፊነታችን እንወጣ መንግስት መንግስት ኃላፊነቱን ይወጣ የሃይማኖት ተቋሚቱን የሃይማኖት ኃላፊነታቸው ይወጡ የሀገር ሽማግሌዎችም የአገር ሽማግሌ ይወጡ ሙራንም የሙራን ሚናቸውን ይወጡ ሁሉም ባለድርሻ አካላት የሚወጣ ማጨብጨብ ብቻ የትማያደርስ እንዳይወጡ መገዳቸው የህግ የበላይነት ለምን አልተከበረ ሀላፊነቱ የሚወጣ ዜጋ ሲኖር ላፊነቱ የሚወጣ መንግስት ይወጣል በ ልክኔናንቻሁ እንደምንወያየው ቁጭ አድርጎ መወያየት ስለዚህ ወደዛ መምጣት ያስፈላል የምን ቅድመ ሁኔታ ነው መሪዎቹ የሚያነቡት አንድ መጻፍል ለመሪዎች እንደ መጽሐፍ ቅዱስ መመሪያቸው